ብዬ ነው እንጂ ያበላሽውን ነገር እንደጀመርከው እስከ መጨረሻ ትሄዳለህ ትቀጥላለህ። እኔ ቆም ወጣት ነኝ ከበደኝ ወጣት ኩዲ ከበደኝ። አዩን ቦይ السلام عليكم ورحمه الله وبركاته فرض في صبر عند حسين باكم جرت نتغن ربي سمرا غتو من غدون دبي في طنجرتو خام فود كان دبر سخان كان دبر سان دبي باي ديرت جرت يمران ديرت لي مجرتي ايون مو يونم فوني ير دي بينغرت كروسو غرت يوكان مو اف غلا فدا اف جيسا يا دجو قبت جرتجو دبي سدورغا ህዱ ተከርቴ ነመርፈች ዲናመር እረ ተይርቲ ሱመያን ያቆማ ጋርቴ ቪዲዮ ሳይደረው አልታም ሱመያን ኢልማን ጋር ሲደጆ ሳይዶን ጋርቴ ኢልማን ጉየቴች ባ ደቀ ደቀ ጋርቴ ሳሳዳን ጋርቴ ደወለ ኢልማን ሳጋርቴ ቪዲዮ ኮል ድብሰ ወጂና ሰባ ወጂን ተባታ አማ አዩ ሱመያን ኢልማን ጋር ሱ ዲደይርቴቹ መንጉዶንም ድብሰ ራጣንርቱ ምግዱን ስቱፒድ እረሰኒ ድብይ ግርቴ ሳንካን ደብርሳ ሳንካን ደብሳ ምግዱን ተንገቶንስ ድብይ ተኮ ኦጋቀበ አበት ራውን ጄ ካን ከና ካንስ ቀበት ራውን ጄ ካን ከና ሳንካን ከና ድብይ ፈገሰነ ይረም ያን ግርቴን ፍፍልን ጀላዱ መታየራ ጀስዲ ጀስዲ ፍፈ ጉጃም ራሶ ፋፈቱ እንጂዮንም ግርቴ ኦሶንም ፎኔ ዮሃደምቴ አዩነጆ ኦሶንም ፎኔ ዮሃደምቴ ፊነ ጄሳ ሂንገላ ፈዳ ጀቴጁ ጀቴጁራ ወጥ እኔ ባየን ገድ ባየን ከንገዳ ሳይዶን ሁሉ ለኔ ፈዳ ገሩ ሐረማና ሰዓት ይጂ ወጠቡልኝ ፈዱ ኢልማን ሰዓት ይጂ ገርተ ዋን ብራከ ሰገሎን ፈዱ ሐረማና ሰዓት ይጂ ኢልማን ሰዓት ይጂ ገርተ ጥቂ ብራከ ሰገሎን ፈዱ አከነ ብራከ ሰገሎን ፈዱ ከናፍ ሳይዶራ ነምን ነው የምትይ መሻዊ አርገተው ቻይና ራመሻው የርገኒ ፍትሮኒ መሸሰን ዲሚንግርት አፖርት ለገ መሸሰን ፉረ እስቲዮ አመጀተ ዮኒ ገርቴ ካባ ዱፉቴ ዮ ኸብሩ ዱፉቴ ዋንጅሩ ወጅማን ሐሶነ ኢንሻአላ ረብ ጀ እንዳፉ ድዋይ ጎዳ ፍዳ ድዋይ ጎዳ ፍ አንሞ ታሁን ተጫላ ገርቴ ባየ ነገት ሲሰ ሙጫ ገርቴ ፍራንክ ጀ ገርቴ ያደ ካ ነገርቴ ሰይዶ ቀይሰን ገርቴ ዱገት ዋንንታን ነው ዋንንታን ዋንንታን ነው ሰይዶን ድራ ራንት ላይ ጥፋን አንጀ ይስጥፍነ ስንጽገነሞ ቾና ሂፉነ ዮኸደሙቴ ኢፈጄሰቲን ገርተ ሲፊ ጃርቲን እንደጩ ሲፊ ሱመያን ኡፍተኒ ቀርብ ቀብርት ይጉባ አበተኒ የቸቲ ፍት ምርተስ ተጀተቹላ ሁንዳኩስቲ ሳና ጋጅራን ከንዴማ አሱማኑ ኢንሻአላህ ረቢ ኸይራ ጉሩ መጋላለ ዳወዳራ ገልተማ ፈዳራ السلام عليكم